የኦሮሞ ፌደራሊስት ኮንግረስ ምክትል ሊቀመንበርና አዲስ አበባ ዩኒቨርሲቲ የውጭ ቋንቋዎች መምህር አቶ በቀለ ገርባ ባሳለፍነው ለተሐሙስ በመቀለ ዩኒቨርሲቲ ተገኝተው በቋንቋዎች ሉናና አድገት ትኩረት ያደረገ ጽሑፍ አቅርበዋል። አቶ በቀለ አሁን ስራ ላይ ያለው ህገ መንግስት ለሁሉም ቋንቋዎች እኩል ዕውቅና መስጠቱ ለኢትዮጵያ ቋንቋዎች እድገት መልካም አጋጣሚ ነው ብለዋል። ከዚህ በተጨማሪም አቶ በቀለ ከጋዜጠኞች ጋር በነበራቸው ቆይታ በተለያዩ ጉዳዮች ዙሪያ ጥያቄ ተነስቶላቸው ምላሽ ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበርና የአዲስ አበባ ዩኒቨርሲቲ የውጭ ቋንቋዎች መምህር አቶ በቀለ ሐሙስ በመቀለ ዩኒቨርሲቲ አዲ ሀቂ ግቢ ባቀረቡት በቋንቋዎች ሉናና እድገት ዙሪያ በሚያጠነጥነው ጽሑፋቸው በኢትዮጵያ የሚነገሩ ቋንቋዎች ለዘመናት እኩል እውቅናና እድገት ሳይኖራቸው መቆየቱን ገልጸው በቋንቋና የህዝቦች ማንነት ላይ ተመሰረተው የኢትዮጵያ ፌዴራላዊ ስርዓት ለአገሪቱ አዋጪ መሆኑን ጠቁመዋል። በአሁኑ ወቅት የተለያዩ የፖለቲካ ኃይሎች ፍላጎታቸውን ለመፈጸም የሚያደርጉት እንቅስቃሴ በተለያየ መንገድ ግጭት እንዲከሰትና መረጋጋት እንዲጠፋ ምክንያት እየሆነ ነው ያሉት የኦፌኮ ምክትል ሊቀመንበር ፍትሐዊ፣ ታማኝና ጊዜውን የጠበቀ ምርጫ በማድረግ ወደ ሌላ ምዕራፍ መሸጋገር እንደሚገባ በመጥቀስ መፍትሄ ያሉትን ሀሳብ አቅርበዋል። ስራ ላይ ያለው የኢትዮጵያ ህገ መንግስትና የፌዴራል ስርዓት ለግጭት መነሻ አድርጎ ማቅረብ ተገቢ ያለመሆኑን የጠቀሱት አንጋፋው ፖለቲከኛ አቶ በቀለ የፌዴራል ስርዓቱ ለግጭት መነሻ ሊሆን እንደማይችል ህገ መንግስቱም እርሳቸውን ጨምሮ ህዝቡ ተወያይቶበት የጸደቀ ሰነድ መሆኑን ተናግረዋል። ከቅርብ ጊዜ ወዲህ በተለይም የኦሮሚያ ፖለቲከኞችና አክቲቪስቶች በመቀለ እየተገኙ ከምሁራንና አክቲቪስቶች ጋር በፌዴራሊዝምና ሌሎች ጉዳዮች ዙሪያ እየተወያዩ ይገኛሉ። ይህ የትግራይ ክልል ገዢ ፓርቲ ህወሓት ከሌሎች ፌዴራሊስት ያላቸው የፖለቲካ ኃይሎች ጋር በጋራ እንደሚሰራ ከጠቆመው ጋር ግንኙነት ይኑረው አይኑረው ከዲደብሊው የተጠየቁት አንዳንድ የውይይቱ አዘጋጆች ፖለቲከኞችና ምሁራን ውይይቱ ከአንድ ፓርቲ እቅድና ፍላጎት ጋር ግንኙነት የለውም ሲሉ፣ ሌሎች ተሳታፊ ምሁራን ደግሞ ውይይቱ ምናልባትም አዲስ የፖለቲካ ጥምረት ለመመስረት ያለመ ሊሆን ይችላል የሚል ግምት እንዳላቸው ገልጸዋል።